ሰላም ወደ ዩቲዩብ ቻናል የተከታታዮች እንዴት ናችሁ? ሰላም ናችሁ? ዛሬ እንግዲህ በአዲስ ቪዲዮ ተመልሻለሁ። ዛሬ ማሳያችሁ እንዴት የፕሌይ ስቶር አንዳንድ አፕሊኬሽኖችን ስከፍቱ it doesn't compatible with this version ወይም it doesn't available in your country የሚለውን እንዴት ፊክስ ማድረግ እንችላለን ዛሬ አሳያችኋለሁ። ቀጥታ ወደ ቪዲዮ እንገባለን። ከዛ በፊት ሰብስክራይብ፣ ላይክ፣ ሼር እንዳትረሱ። ከዚህ በኋላ እንዴት ምን አይነት ቪዲዮ ይሰራላችሁ ኮሜንት ላይ አስቀምጡልኝ። ከዚህ ቪዲዮ በኋላ እና አሁን ወደ ቪዲዮ እንገባለን። እሺ በመጀመሪያ ወደ መጫን የምትፈልጉትን አፕሊኬሽን ትመርጣላችሁ ፕሌይ ስቶር ላይ ሆናችሁ ማለት ነው። እሺ እኔ አሁን ኮል ኦፍ ዲዩቲን ብፈልግ ኮል ኦፍ ዲዩቲ ሞባይልን ስነካው ይሄው እዚህ ጋር ምን ይለኛል? this item isn't available in your country ይላል። እሱን እንዴት ፊክስ ማድረግ እንችላለን ነው ጥያቄ። ስለዚህ አሁን ወደ ፕሌይ ስቶር ከድጋሚ እንገባና VPN ብለን እንጽፋለን። ከዛ ወደ ላይ እንሄዳለን። ከዛ ወደ ላይ ከሄድን በኋላ እዚህ ጋር ሜሎን VPN የምትለዋን ኢንስታል እናደርጋታለን። ከዛ ኢንስታል ካደረጋችሁት በኋላ ሜሎን VPN የሚለውን አሁን ሜሎን VPN ኢንስታል ካደረጋችሁት በኋላ ወደ ሜሎን VPN አፑን ትከፍቱታላችሁ። ከዛ ይሄን ዩናይትድ ስቴትስ ጋር ታደርጉታላችሁ። መጀመሪያ ባዶ ነበር የሚሆነው። ከዛ እዚህ ጋር እንደምታዩት ዩናይትድ ስቴትስ ጋር አድርጌዋለሁ። እሱ ጋር ታደርጉትና ከዛ አሁን ከዛ ኮኔክት ትሉታላችሁ ማለት ነው። ኮኔክት ከዛም ኮኔክት እያደረግልን ነው። ይሄው እዚህ ጋር እንደምታዩት ኮኔክትድ ብሎኛል። ይሄው እዚህ ጋር ኮኔክትድ ብሎኛል። ከዛ አሁን ኮኔክትድ ይሄን ኮኔክት ካደረግነው በኋላ አሁን ምን ሄደው ቀጥታ ወደ ሴቲንግ ነው። ሴቲንግ ላይ እንገባና ምን ሰራው ስራ አለ እዛ ሴቲንግ ውስጥ። ከዛ ሴቲንግ ላይ እንገባና ወደ ማናጀር አፕሊኬሽን ወይም አፕሊኬሽን ማናጀር ውስጥ ትገባላችሁ። እኔ ግን በሌላ ስለምፈልግ ነው። እሺ እናንተ አፕሊኬሽን ማናጀር ውስጥ ቆዩኝ። አፕሊኬሽን ማናጀር ወይም አፕሊኬሽን ማናጀር ወይም ማናጀር አፕሊኬሽን የሚለው ላይ ቆዩኝ። እሺ አሁን እኔ እዚህ ጋር ፎርስ ስቶፕ የሚል አያችሁ ከላይ። እሱን ፎርስ ስቶፕ የሚለውን ትነጉታላችሁ። ጉግል ፕሌይ ስቶር ላይ ሄዳችሁ ማለት ነው። ፎርስ ስቶፕ ታደርጉታላችሁ። ከዛ ኦኬ ትሉታላችሁ። ከዚህም ፎርስ ስቶፕ ካደረጋችሁት በኋላ እናንተ ከታች ቼዝ ዳታ ክሊር ዳታ የሚለው ይመጣላችኋል። ከዛ ፎን ስቶሬጅ ውስጥ ሄዳለሁ። ከዛ ፎን ስቶሬጅ ውስጥ ከወጥኩ በኋላ አዘር አፕስ የሚለው ውስጥ ገባለሁ። ከዛ ፕሌይ ስቶር ካለ ክሊር ዳታ የሚለውን እናንተ አርጋችሁታል። እኔም ክሊር ዳታ የሚለውን እለካዋለሁ። ዴሊት አፕ ዳታ የሚለውን እነካዋለሁ። ከዛ ይሄው ክሊር አፕ የሚለው ኦፍ ሆኗል ማለት ነው። ከዛ አሁን ቀጥታ ወደ ፕሌይ ስቶራችን እንሄዳለን። እንደተለወጠና እንዳልተለወጠ እናየዋለን እስቲ። እሺ ሰርች ያደርጋል ክሊር ዳታ ስላልነው። ከዛ አሁን ወደ ፕሌይ ስቶር ሄደን የምናየው ይሆናል። እሺ አሁን ወደ ፕሌይ ስቶር እንሄድና ኮል ኦፍ ዲዩቲ እንየው ማለት ነው። ኮል ኦፍ ዲዩቲ ያው ኢንስታል ሚል መጥቶልናል። ሌላ ጊዜ ኢንስታል አይልም ነበር። ፐብጂም it doesn't available in your country ይል ነበር። ከዛ ይሄን ኢንስታል እናደርገዋለን። እንደሚመቻችሁ ተስፋ አደርጋለሁ። በሌላ ቪዲዮ እስከምንገናኝ ቻው።